Lisa. I am Assistant Professor of Family Medicine at Addis Ababa University, and today's topic is life-saving CPR skills for newborns. My speakers today are Dr. Merawi Tabadi, who is a neonatology fellow and Assistant Professor of Pediatrics and Child Health, and Dr. Asnaqat Nuguse, who is a medical doctor and founder of MyGuya. So I'll let them introduce themselves. ሰላም እንዴት አመሻችሁ? ስሜ ዶክተር መርሃዊት አባዲ ይባላለሁ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅ ፒዲያትሪሻን እና በጨቅላ ህጻናት ትምህርት ክፍል የሁለተኛ ዓመት ኒዮናቶሎጂ ፌሎ ነኝ። እናም የሁለት ወንድ ልጆች እናት ነኝ። ሰላም አስናቀች ንጉሴ ይባላለሁ። I am the founder and CEO of Guya, which is a safe platform for first-time expectant couples and first-time parents where they can enrich their knowledge on the journey that's about to come. And now I'm also a mother of 2 kids. Thank you so much for joining us today. So I'm gonna direct the first question to Dr. Merhavit. So CPR ምንድን ነው? Sorry. So CPR stands for cardiopulmonary resuscitation. ያ ማለት ምንድነው? በአማርኛ ለመግለጽ እሞክራለሁ። So አንድ ሰው ጨቅላ ህፃንም ሊሆን ይችላል፣ ማንኛውም ሰው የልብ ምቱ ያቆመ እንደሆነ ኦር ከምንጠብቀው በታች ከወረደ ደረትን በመጫንና አፍ ለአፍ ትንፋሽን በመስጠት የሚደረግ የመጀመሪያ ደረጃ ፈርስት ኤድ ምንለው የህክምና ድርጊት ነው። So it's a life-saving የሆነ first aid procedure ነው። ዶክተር አስናቀች ሁሉም እናቶች የጨቅላ ህጻናት ሲፒአር ማወቅ አለባቸው የምንለው ለምንድን ነው? Because it's the most essential skill that you can have to saving your baby after you created this life that for something that's easily preventable ነገር we don't want to lose our child እና አይደለም የኛም የሌላ ሰውንም ልጅ ሴቭ ማድረግ እንችላለን እና I think it's one of the basic necessities ማወቅ ያለባት አንድ እርጉዝ ሴት or any parent. እዚህ ላይ ለመጨመር ያክል በተለይ ደግሞ ልጆቻቸው የሙቀት ክፍል የቆዩ ለረጅም ጊዜ የቆዩ ህፃናትን በተለይ ከመወለጃ ቀናቸው በፊት የተወለዱትን ህፃናት ከሆስፒታሉ ሲወጡ ያው ተችሏቸው ነው የሚወጡት፣ ግን ስፔሻሊ ጭንቅላታቸውም የመተንፈሻ አካላቸውም በደንብ ሳያድግ ስለሆነ የሚወለዱት የትንፋሽ ማጠር ከዛም ደግሞ የልብን ምት መቆም ይጋለጣሉ እና በተለይ ፕሪተርም ቤቢስ የወለዱ እናቶች በተለይ ሲፒአር ቢያውቁ ደግሞ የበለጠ ኤቭሪ ማደር እንዳለችው ዶክተር አኒ እንዳለችው ኤቭሪ ማደር ኤቭሪዋን ናት ማደር ኤቭሪ ኢንዲቪዥዋል ሲፒአር ቢያውቅ ይመከራል። በተለይ ደግሞ እነዚህ እናቶች ቢያውቁ አንድም በራስ መተማመን ኮንፊደንት ይሆናሉ። if anything happens to her baby አንድ እናት ሲፒአር መስራት የምትችል ከሆነ ሰልፍ ኮንፊደንስ ታዳብራለች። so she can manage anything ለማለት ነው እና it's a very life saving procedure plus ደግሞ life saving ብቻ መሆኑን ሳይሆን early on time ሲፒአር መስራት ብሬን ዳሜጅን ይከላከላል አይደል? ወደ ጭንቅላታችን የሚሄድ ኦክሲጅን ከ4 ደቂቃ እና 5 ደቂቃ ከደረሰ ፐርማነንት የሆነ ብሬን ዳሜጅ ጭንቅላታችን ኦክሲጅን ካጠረው ይጎዳል። ያ ደግሞ አንድ ጭንቅላት ከተጎዳ አይመለስም። ስለዚህ ሞርቢዲቲ ሞርታሊቲም ነው ፕሪቨንት የምናደርገው። Thank you so much. So የሲፒአር ጥቅሞችንም አሁን ለመንካት ሞክረሽልናል። ሌላ ጥቅሞቹ ብለሽ የምታስቢው አለ? የሲፒአር ጥቅሞች እንዳወራሁት ሞርታሊቲ ብቻ አይደለም የምናየው። ያው ማለት ህይወትን ማዳን ትልቅ ነገር ነው።
ግን ከዲስኤቢሊቲ ፍሪ ሰርቫይቫልም ኢምፖርታንት ነው። ስለዚህ ቦዝ ሞርቢዲቲ ሞርታሊቲ ፕሪቬንት ስለሚያደርግልን በጣም ክሩሻል ነው ብዬ ነው የማስበው። በአብዛኛው በጨቅላ ህጻናት ላይ የሚያጋጥሙ አደጋዎች ወይም ኢመርጀንሲ ሲቹዌሽንስ የሚባሉት ምንድን ናቸው? ብዙ ኢመርጀንሲ ሲናሪዮስ አሉ፣ ግን ፎር ደ ሴክ ኦፍ ዲስ ቶክ የካርዲዮቫስኩላር ከልብ ጋር የተያያዘ ስለሆነ ከዚህ ጋር የተያያዙ የምንላቸው ኢመርጀንሲስ አንዱ ካርዲያክ አሬስት ነው። ግን ይሄ ሞር ኦፍ ኦልደር ቻይልድ እና አደልት ነው፣ ስፔሻሊ አደልት ነው። ካርዲያክ አሬስት የልብ ምት በድንገት መቆም ጨቅላ ህፃናት ላይ የተለመደ አይደለም። ምክንያቱም የጨቅላ ህፃናት ልብ መምታት የሚያቆመው ዩዥዋሊ ከመተንፈሻ አካላቸው ካለማድረጉ ካለማደጉ እና ጭንቅላታቸው የመተንፈሻ አካላቸውን ኮንትሮል ለማድረግ ገና ስላላደገ ነው እንጂ ልባቸው ብዙ ጊዜ የልብ ችግር አይኖራቸውም። አንዱም አፕኒያ ኦፍ ፕሪማቹሪቲ የምንለው ብዙ ጊዜ የምናየው ኢመርጀንሲ ሲናሪዮ ነው። ከመወለጃ ቀናቸው በፊት የሚወለዱ ህፃናት ፕሪተርስ ለአፕኒያ ኦፍ ፕሪማቹሪቲ ይጋለጣሉ። ስለዚህ ከሆስፒታል ዲስቻርጅድ እንደሆኑ ሊያጋጥም ይችላል። ምክንያቱም በእኛ ሀገር ከሆስፒታላችን አሁን ዲስቻርጅ የምናደርጋቸው 1.5 ኪሎ ሲሆናቸው ነው። ዳስ ቱ አርሊ ዲው ቱ ሜኒ ሪዝን። ስለዚህ አንድ እናት የልጇን ደረት ከፍና ዝቅ የማይል ከሆነ የማይተነፍስ ከሆነ የማይንቀሳቀስ ከሆነ እና የሚጠቁር ከሆነ ደረቱን ነካ እያደረገች መቀስቀስ አለበት። ስለዚህ አፕኒያ ኦፍ ፕሪማቹሪቲ አንድ ነው። ሌላ ደግሞ ሃይፖተርሚያ ሰውነት መቀዝቀዝ ነው። በጣም ከፍ ያለ ሃይፖተርሚያ ሲኖር መተንፈስ ያቆማሉ። መተንፈስ ሲያቆሙ ደግሞ የልብ ምታቸው ይቆማል። ካርዲያክ አሬስት ያጋጥማቸዋል ማለት ነው። ከን ዩ ሂር ሚ? አዎ ይሰማል። ኦኬ። ሌላው ደግሞ እንዳልነው በተለይ የልብ እክል ያላቸው በተፈጥሮ ኮንጀኒታል ሄርት ዲዚዝ ያላቸው ልጆች ቪዲዮዎች ጠፍተው ይመራል። ሶሪ ኦኬ ሶሪ ካርዲያክ አሬስት ሊያጋጥማቸው ይችላል። ሌላው ነገር በደንብ አጥብተን ካላስገሳናቸው በርብ ካልተደረጉ እና ወዲያው ከተኙ ቮሚት አድርገው ቮሚታቸው ይሄ ሚልክ ትን ብሏቸው ወደ መተንፈሻ አካላቸው ከገባ ቾክ አድርገው እሱም ሊያፍናቸው እና እንደን ልብ ምታቸው ሊቆም ይችላል። እነዚህ በጥቂቱ ከልብ ጋር ያው ልብን እንዲቆም የሚያደርጉ ኢመርጀንሲ ሲናሪዮስ ጨቅላ ህፃናት ናቸው። ሌሎች ኢመርጀንሲ ሲቹዌሽኖች አሉ፣ እሱን በሌላ ቶክ እናወራለን በሚል ነው። ቴንክ ዩ። ዶክተር አኒ በእንደዚህ አይነት ሲቹዌሽኖች ሲያጋጥሙ ምን አይነት ሪስፖንስ ነው ሪኮመንድድ የሆነው? I think Dr. Marhait covered those instances. In terms of the CPR, ቀጣይ የምናወራለን መሰለኝ on how to perform basic CPR. እሱን ይሄን ቪዲዮ ይሄንን ሚቲንግ እንትን በማለት ዌቢናር በመሳተፍ አንድ ማንኛውም ወላጅ ማንኛውም ሰው ቅድም እንዳልነው ተምሮ ፐርፎርም ማድረግ ይችላል። ሁለተኛ ነገር ደግሞ እንዳለችው if it's apnea stimulate በማድረግ rubbing on the newborn's chest እያደረጉ they can look out for signs and symptoms of አየር ማጠሩና መቆሙ እና resuscitate ማድረግ ልጃቸውን ማለት ነው። ምንድን ናቸው እነዚህ signs and symptoms of አየር ማጠር? ሶሪ እሷ ሳለች ያልደገምኩት ከንፈር መጥቆር ሊሆን ይችላል። እጅና እግራቸውም ብሉዊሽ ወይ ወደ ጥቁር መሄድ ይሆናል። ሙቭመንታቸው የቼስት ራይዛቸው ይቀንሳል እና ያው unresponsive ይሆናሉ to shout way to stimulation. ለመጨመር ያህል ዶክተር አኒ ያወራችሁ ላይ በጣም ማየት ያለብን አፕኒያ ኦፍ ፕሪማቹሪቲ ላይ የደረታቸው እንቅስቃሴ ኖርማሊ ጨቅላ ህፃናት በአጠቃላይ ሲተነፍሱ ቶሎ ነው የሚተነፍሱት። ያ የደረታቸው እንቅስቃሴ ወደታችና ወደታች የሚለው እንቅስቃሴ መቀነስም አልፎ ቸስት ሙቭመንቱ ከቆመ that's apnea.
ሶ 20 ሰከንድ ነው የሚባለው ግን አንድ እናት ልጇን መተንፈስ ያቆመ ከመሰላት ልክ መጥራት ቤቢ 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 ብላ መጥራት መቻል አለባት። ትንሽ ደረቱን እንዲህ የምታይ ከሆነ ደረቱን እንዲህ አድርጋ ስቲሙሌት ማድረግ ደረቱንና የውስጥ እግሩን ስቲሙሌት ማድረግ ስቲሙሌት እያደረገች መቀስቀስ አለባት። አዛት ታይም ልክ መተንፈስ ከጀመረ እዛው አያቆም አይደል? ሶ መተንፈስ ከጀመረ ሌላው ነገር አጠገቧ ያለው ሰው እንትን መደወል አለበት። እሷ ስቲሙሌት ስታደርገው አት ሴም ታይም አጠገቧ ሰው ካለ አምቡላንስ መደወል አለበት አይደል? ብቻዋን ከሆነ ግን እንትን ስቲሙሌት እያደረገች ስልክ መደወል መሞከር አለባት። ካልሆነ ግን ስልኳ ራቅ ያለ ቦታ ከሆነ ግን ስልክ ለመደወል ጊዜ መጥፋት የለበትም። ስቲሙሌት እያደረገች ልክ መተንፈስ ቢጀምር እንኳን ስቲል አንዴ የጠቆረ ልጅ አፍኒክ የሆነ ልጅ መተንፈስ ጀመረ ተብሎ አይቆምም፣ ወደ ሕክምና መውሰድ አለባት። ግን እዚህ ላይ መዘንጋት የሌለበት ነገር ልጅ መተንፈስ አቆመ ተብሎ በቃ አንጠልጥሎ አጥፎ ወደ ሆስፒታል መሄድ አይደለም። መጀመሪያ ስቲሙሌት ማድረግ መጀመሪያ ፈርስት ኤድ ፈርስት ምንድነው ፕራይመሪ የሆኑ ኢንተርቬንሽንስ እንትን ማድረግ ስቲሙሌት ማድረግ እስከዛው አምቡላንስ መጥራት ነው። this is very important። ከዛ ደግሞ ወደ ሆስፒታል ስንሄድ ደግሞ ብዙ ጊዜ ይሄ ብዙ የጤና ባለሙያ ለራሱ አምቡላንስ ውስጥ የሚሰሩት እንዲያደርጉት ዊሽ የማደርገው ነገር ነው። አንድ ጨቅላ ህፃን ሃይፖተርሚክ የሚሆን አይሆን አፍኒያ ከነበረው ከአንድ ቦታ ወደ አፍኒያም ባይኖር ከአንድ ቦታ ወደ ሌላ ቦታ ትራንስፖርት ሲደረግ ኢንኩቤተር ከሌለ ኦብቪየስሊ የለም ትራንስፖርት ኢንኩቤተር እንትናችን ውስጥ የለም አንፎርቹኔትሊ። ግን በማም ካን ቢ ኢንኩቤተር አይደል? ኬኤምሲ መሰጠት አለበት። ኬኤምሲ ምንድነው ጥቅሙ? አንድም ሃይፖተርሚክ እንዳይሆን ያደርጋል። ሌላው ደግሞ ልክ እናትየው ስተነፍስ እንደ ስቲሙሌት ያደርገዋል። እሷ ስተነፍስ ቤቢ ኦልሶ መተንፈስ እንዳለበት ይሰማዋል ማለት ነው። ኬኤምሲ ኢዝ ቨሪ ኢምፖርታንት። ትራንስፖርት ውስጥ ብዙ እናቶች በአምቡላንስ ይመጣሉ። አንፎርቹኔትሊ በፐርሰናል የራሳቸው መኪና ኦር በታክሲ ይመጣሉ። ኤንድ ሞስት ኢምፖርታንት ቲንግ ግዴታ ከወለደችበት ሆስፒታል ወደ ወለደችበት ሆስፒታል መመለስ አይደለም። ኒርባይ ሄልዝ ፋሲሊቲ this is very important። ኒርባይ ሄልዝ ፋሲሊቲ ግን we have to make sure ሚኒማል ሪኳየርመንት እንደሚያሟሉ ኦክሲጅን እንዳላቸው ማወቅ አለብን ማለት ነው። ሶሪ አንድ ነገር እንትን አጅ ማድረግ ፈልገው as a first time parent ማንኛውም ወላጆቻችን ጤና ባለሙያ እንሁን አንሁን የምናደርገው is እየተነሳን ሁሌ ልጃችን ደረት ማየት ነው አይደለ? እየተነፈስን አይደለም የሚለውን ነገር እና during that newborn phase apneic normally apneic breathingቸው it's irregular. So breathe ያደርጉና 3 to 5 breaths ወስደው ከዛ ይቆማል for a few seconds and then we start ያደርጋል። So Dr. Maharit, you already mentioned it, ግን just emphasize ለማድረግ a few seconds, it has to be more than at least that 5-second gap, like 20 seconds ብለዋለች። እንደዛ ነው መሆን ያለበት ያቆመበት period። ልክ ገና ዝም ሲል አይደለም ተነስተን ልጁን ሼክ ማድረግ ያለብን እና KMC-ንም ኤላቦሬት ብታደርጊልን ለማያውቁት ሰዎች። Okay, great. እሺ ዛሬ ጥያቄ የሚሆነው እሺ good. So KMC ማለት ምንድነው? ካንጋሮ ማዘር ኬር ይባላል። በተለይ ይሄ መጀመሪያ ተጀመረ በተለይ ከመወለጃ ቀናቸው በፊት የተወለዱ ህፃናት ፕሪተርሞችን ሃይፖተርሚክ እንዳይሆኑ እንዳይቀዘቅዙ መተንፈስ እንዳይረሱ ፕላስ ቦንዲንግም ይጨምራል ፕላስ ስሊፓቸውም ዲስተርብድም አይሆንም። ዳ ቦንዲንግ አለ ዊዝ ማም ከዛ እናትየው ስትተነፍስ የሚተነፍሳሉ ማለት ነው። ምንድነው የሚደረገው? ቤቢ ኮፍያ ካልሲ እና ዳይፐር ብቻ ነው የሚያደርገው ኦር የምታደርገው ማለት ነው። ሶሪ ሁለቱም ልጆች የወንዶች ስለሆኑ ሁሌም በሜል ነው ማረገው። ሶሪ ካልሲ ኮፍያ እና ዳይፐር ብቻ። እናትየው ራቆቷ ትሆንና ደረቷ ውስጥ ነው የምታስገባው ማለት ነው። ከጡቶቿ መካከል ታስገባዋለች። እንዳይታፈን ግን እንትኑ ምንድነው ፊቱን ወደ ጎን ይደረጋል። ስለዚህ ዶል አለኝ እዚህ ጋር ስራ ቦታ ስለሆነ ይታያል። እንደዚህ ነው መሆን ያለበት ማለት ነው። ወደ ሳይድ ወደ ጎን መሆን አለበት ፊቱን ማለት ነው እንዳይታፈን። ከዛ በኋላ ይታያል አይደል?
ከዛ በኋላ በሻርፕ በደንብ እንትን ማድረግ በደንብ ማሰር ወደኋላ ማለት ነው መታሰር አለበት። ከዛ የምደረበውን እንትኗን ጋውኗን መደረብ ይችላለች whatever so አንዳንድ እናቶች ምንድን ነው የሚያደርጉት ቢጃማቸውን ከፊት ይሄ እንትን ቢጃማ ከሆነ ቀሚሱ ከፊት መቅደድ ኦር ዲፕ ማድረግ ካልሆነ ሌላ ቢጃማ ከሆነ ግን እንትን ማድረግ ይሄ የሚቆለፍም ቢሆን ከውስጥ መታሰር አለበት ግዴታ እንዳይወድቅ ማለት ነው። ኦኬ ሶ እንደዚህ ከኤምሲ ተይዞ ወክ ማድረግ ይቻላል አምቡሌት ማድረግ ይቻላል። ስለዚህ this is the best incubator for baby ዳይሬክት ኦብዘርቭም ለማድረግ ይተነፍሳል አይተነፍስም የሚለውን ለማየት ይጠቅመናል። እንዳይቀዘቅዝ ይረዳል እና ኪሎም ይጨምራሉ and it's a very good way ለቦንድ ለማድረግ። Thank you በጣም elaborately describe አድርጋችሁታል. So now that we've discussed CPR symptoms የሚያስፈልጉትን can you provide us with a step-by-step guidance on how to do CPR for newborns? Okay. I think you have a video. Okay, video ካለ ስቀጥል። So in the meantime, what are the key techniques and considerations when doing CPR on a newborn? Okay, so normally የኒውቦርን CPR ኒውቦርን ስንል እንግዲህ ጨቅላ ስንል ከተወለዱ እስከ 28 ቀናቸው ነው። ሶ ከዛ በላይ ከአንድ ወር እስከ 12 ወራት ደግሞ ኢንፋንት እንለዋለን። ስለዚህ ጨቅላ ስንል እስከ 1 ወር ብቻ ነው። ሶ አንዳንድ ሀገሮች እንደ አውስትራሊያ አሁን ጨቅላ የሚሉት እስከ 3 ወር ነው። ሶ በእኛ ሀገር ኮንቴክስት ግን እና በአሜሪካን ብዙ ካንትሪስ እስከ 1 ወር እድሜያቸው እስከ 28 ቀን እስከ 1 ወር የሆናቸው ልጆች ጨቅላ ህፃናት እንላቸዋለን። ስለዚህ CPR ኒውቦርንስ በጣም ዲፈረንት ነው ስናነጻጽረው ሌት አለው ከአዳልት ብቻ ሳይሆን ከ1 ዓመት እስከ 12 ዓመት ከሆኑት ህፃናት ለራሱ ይለያል። ስለዚህ ጨቅላ ህፃናት ላይ CPR ስንሰራ አንድን ኮንሲደሬሽንስ ቪዲዮ ስለምናይ ስቴፕስ አንድን we have to be gentle በጣም ምክንያቱም ሰውነታቸው በጣም ትንሽ ነው አይደል ጨቅላ ህፃናት ሶ ፕሬሸር ይሄ ደረታቸው ስንጫናቸው 2 ፊንገር እና ኦር 2 ታይምስ ሰርክል አድርገን 2 ሜተርስ ነው ያሉት። ስለዚህ ፕሬሸሩም ደግሞ 1/3 of the chest circumference anterior to posterior diameter 1/3 ወደ ታች መጫን ኦር 4 ሴንቲሜትር 1.5 ኢንች ነው የሚባለው። እንደ ትልቅ ሰው በጣም መጫን የለብንም። ሰው በጣም ፕሬሸር ካበዛንባቸው የጎድን አጥንታቸው ሰበር። እሱን ቬሪ ኬርፉል መሆን አለብን። ሌላው እንትን ማድረግ ያለብን እንትኑ ራሱ compression to ventilation thank you compression to ventilation different ነው። in newborn ሲሆን 3 compressions and 1 ventilation ነው። in older child ብቻ ሳይሆን in infant ከ1 ወር በላይ ሲሆን ደግሞ 1 rescuer ከሆነ 30 compression to 2 ventilation ነው። 2 rescuer ከሆነ ደግሞ 15 compression to ventilation ነው ስቲል ማለት ነው። ስለዚህ ቪዲዮ እስከምናይ ድረስ አሁን ለምሳሌ እንትን እያልን ያለ ነው ማለት ነው። this is visible ይታያል። so ላይናችን ይሄ በጣም why is it blurred? sorry እንትኔ ነው ቪዲዮ ብለር አድርጌው። ኦኬ አሁንስ ወደፊት ካመጣሁት is it okay? ያ ሶ ይሄ ዶል በጣም ፕሪማቹር ዶል ስለሆነ ነው እንጂ ኒፕል ላይን አለን አይደል? ኢማጂናሪ ኒፕል ላይን አለን። ከዛ 1 ፊንገር ቢሎው ደ ኒፕል ላይን ነው ፕሬስ የምናደርገው። ሶ በግራው በኩል ያለው ማለት ነው። ሶ ስተርነሙ ሶ ከኒፕል ላይኑ 1 ሴንቲሜትር ቢሎው ማለት ነው አይደል? ስለዚህ በግራ በኩል ነው። ምክንያቱም ልባችን አፔክሱ በግራ ነው። ስለዚህ
two finger method ምንለው ይሄን ነው so 1 and 2 and 3 and breathe እንላለን ማለት ነው normally so 3 compression ስንል 1 and 2 and 3 ነው የሚሆነው ማለት ነው ሌላ 2 times ሲሆን ደግሞ እንዲህ ነው የሚሆነው ብለርድ ነው አይደል አሁን ያባርግስ I think videoን play እናድርገውና እንትኔን አስተካክላለሁ ሴቲንጉን ማስተካከል Dr. Ani, do you have a video? No, I do not have a video. Sorry. Okay. So let's continue with the demonstration. So, okay, I think I don't know እንዴት እንደማሳያችሁ is it visible አሁን አይደል ይታያል okay sorry ስለዚህ አሁን this is the nipple line so below that two finger አሳየኋቸዋል 1 and 2 and 3 ብለን so እናደርገው ምንድነው 1 and 2 and 3 ብለን ከዛ ማድረግ ነው የሚሆነው at home ከሆነ ማለት ነው ስለዚህ ሶስት chest compression እና and 1 breathe ነው የሚሆነው ማለት ነው ስለዚህ ventilation ስንሰጥ አፋችን አፍንጫና አፉ የህፃኑ አፍ እንትን ማድረግ አለበት ማለት ነው መሸፈን አለበት I have a picture ስለዚህ እሱን ዴሞንስትሬት ብናደርገው ይሻላል ይመስለኛል so ሌላው 2 times ምንለው ደግሞ still the same below the nipple line ሆኖ እዚህ ጋር ማለት ነው and 1 and 2 and 3 ብለን breathe so እዚህ ጋር መጥተን እንትን ማድረግ አለብን ባክ ካለን ባክ ካልሆነ ማውስ ማውዝ እንሰጣለን ማለት ስለዚህ ሁለቱም ሜተዶች እነዚህ ናቸው እንትን ማየት እንችላለን ስክሪን ሼር ማድረግ ይችላል hello yes go ahead okay አሁን እየፈቀደልኝ አይደለም እንትን ኦኬ እሺ እስከዛው አይ ቲንክ ዶክተር አኒ መጨመር ትችላለች ሶ ይታያል አይደል አሁን ሄሎ Yes, Hello? screen Yes, is ይታያል አይደል okay good so ይሄኛው this is from the Australian parenting website ስለዚህ ይሄ mainly ለወላጆች ነው sorry ፎልደሩ ብቻ ነው የሚታየው really okay we see images. Okay, so ይሄ mainly ለወላጆች ነው so health professionals ካሉ በኋላ ጥያቄ ላይ ዲስከስ ማድረግ እንችላለን I have pictures of the NRP የአሜሪካን neonatal resuscitation program the newest edition pictures አለ ማየት እንችላለን so ይሄኛው ለወላጆች ነው ይሄ mainly እስከ እድሜያቸው እስከ አንድ አመት ለሆኑ ህፃናት ነው ሶ የዩኒት እንዳወራው ቅድም እንደ ዲስከስ እንዳደረግነው ይለያል ሶ አብዛኛው ግን ይሄ እድሜያቸው ከአንድ ወር እስከ አንድ አመት የሆኑት ህፃናትን ነው ሶ ሜይንሊ አሁን እዚህ ጋር እንደምታዩት መጀመሪያ ልጁ ተሸፍኖ ከነበረ ሳፎኬትድ ሆኖ ከነበረ if that was the reason ገልጠን
ዞር እናደርገዋለን እንደማለት ነው ዳንደር የሚለው። ከዛ ሪስፖንስ ማየት ነው። ሶ ቤቢ አሁን ለምሳሌ ይሄ ልጄ ከሆነ እንደዚህ ካገኘሁት ማለት ነው ሼክ ቀሰቅሰዋለሁ ና ሼክ ግን ቀሰቅሰዋለሁ ቤቢ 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 ብዬ እንደመጥራት ማለት ነው። እንደን በቸስት ስቲሙሌት አደርገዋለሁ፣ ነካ ነካ አደርገዋለሁ፣ እግሩን እነካዋለሁ። ምንም አት ሴም ታይም የሚደውልልኝ ሰው ሌላ ካለ እንዲደውልልኝ አደርጋለሁ። ካልሆነ ራሴ ለመደወል እሞክራለሁ። አሁንም ስልኬ አጠገቤ ካልሆነ ጊዜ አላባክንም ማለት ነው። እንደን ኔክስት ስቴፕ ዊል ቢ ብሪዚንግ ነው አሰስ የምናደርገው። ሶ ብሪዚንግ አሰስ ስናደርግ ኤርዌይ ነው መጀመሪያ አሰስ ስናደርግ። ኤርዌይ ልክ ጭንቅላታቸውን ትንሽ ቲልት እናደርገዋለን፣ ወደኋላ ቀና እናደርገዋለን። ስለዚህ አፍንጫቸው ልክ ወደ ጣራው ማየት አለበት ነው የሚባለው አይደል? ስኒፊንግ ፖዚሽን ትንሽ አፍንጫቸው ወደ ጣራ ማየት አለበት። ሶ ከፈት እናደርገውና አፋቸው ኤኒ ሴክሬሽን ካለ ወተት ወይም ደም አንዳንዴ ሊኖር ይችላል፣ ብዙ ጊዜ ወተት ሊኖር ይችላል። ስለዚህ እሱን መጥረግ፣ ከዛ በኋላ ማየት። እንደምታዩት እዚህ ስዕል ላይ ብሪዚንግ ለማየት አንድም የደረት እንቅስቃሴ ማየት ይቻላል። ሌላም ደግሞ ጠጋ ብለን አተነፋፈሱን ሲተነፍሱ ይሰማ የለ እሱን ቼክ ማድረግ እንችላለን። ስለዚህ ቤቢ እየተነፈሰ ከሆነ ሪከቨሪ ፖዚሽን የሚባለው ወደ ላተራል። ምክንያቱም አንድ ልጅ መተንፈስ ያቆመው አስፕሬት አድርጎ ወተት ወደ መተንፈሻ አካሉ ገብቶ ሊሆን ይችላል። ስለዚህ ወደ ጎን እናደርገዋለን ማለት ነው። ወደ ጎን አድርገን ትንሽ ጭንቅላቱን ዘቅዘቅ እናደርገዋለን። ይሄ የምናደርግበት ምክንያት ምንድን ነው? ወደ ጭንቅላቱ ኦክሲጅን እና ደም ዝውውር እንዲጨምር ማለት ነው። ይሄ ከተነፈሰ ነው። ካልተነፈሰ ግን ወዲያው ምን መስራት እንጀምራለን? ሲፒአር መስራት እንጀምራለን። ስለዚህ ሲፒአር መስራት እንጀምር እንትኑ ላይ እንደምታዩት ላይ እንደምታዩት ይሄ እድሜያቸው ከአንድ ወር እስከ 1 ዓመት ለሆኑትን ነው። እዚህ ላይ 30 ኮምፕሬሽን እንሰጣለን ማለት ነው። 30 ኮምፕሬሽን ማለት ከኒፕል ላይ ነው። ቅድም እንዳወራሁት እዚች ጋር ታያለች አይደል? ኒፕል ላይ ነው አለች። ከዚያ ዝቅ ብለን አንድ ሴንቲሜትር ዝቅ ብለን 30 በቱ ፊንገርስ ብቻዋን ስለሆነች አንድነት በቱ ፊንገርስ ችግር የለውም። 30 ኮምፕሬሽን እንሰጣለን ማለት ነው። ኮምፕሬሽን ስንሰጥ እንደዚህ እያደረግን 1 2 3 4 5 6 እያል እስከ 30። ከዛ በኋላ 30 ኮምፕሬሽን እንደሰጠ ቱ ብሬዝ እንሰጣለን ማለት ነው። ቱ ብሬዝ ይኸው እንደምታዩት ፒክቸሩ ላይ ያው የነሱ አፍና አፍንጫ እዛው በዛው ስለሆነ ለትልቅ ሰው ሲሆን አፍንጫቸውን ምንድን ነው አድርጉት የሚባለው? ያዙት ነው የሚባለው አይደል? ፒንች አድርጉት። አይ ዶንት ኖ ኢናዋይ ለነሱ ግን አፋችን ቦዝ ይሸፍናል፣ አፍና አፍንጫቸው ይሸፍናል። ስለዚህ አየር እንሰጣቸዋለን፣ አፍ ለአፍ ትንፋሽ እንሰጣቸዋለን ማለት ነው። ያ 1 ሰከንድ፣ 1 ብሬዝ ለ1 ሰከንድ። ስለዚህ 2 እንሰጣቸዋለን። ከዛ 1 ብለን ስንሰጣቸው ደረታቸው ከፍና ዝቅ እንደሚል ማየት መቻል አለብን ማለት ነው። እንደዚህ አድርገን ለ1 ደቂቃ ምንም ለውጥ ከሌለ መደወል አለብን። አሁን ስቲል አምቡላንስ ከሚመጣ ግን ሲፒአር አይቆምም ማለት ነው። እዚህ ላይ ብዙ አንፎርቹኔትሊ ብዙ ለኒውቦርን ለጨቅላ ህፃናት እድሜያቸው እስከ 1 ወር ለሆኑ ህፃናት ለወላጆች ብዙ የተዘጋጁ ቪዲዮዎች የሉ። ብዙ ካያችሁ ኒውቦርን ተብሎ ይሄ ነው ያለው፣ ግን ይሄኛው ትክክለኛ አይደለም። ለኒውቦርን ከሆነ 3 ኮምፕሬሽን እና 1 ብሬዝ ነው። ይሄ ለቤተሰብ ትንሽ ከበድ ይላል። ግን ደግሞ ሞስት ኢምፖርታንት ይሄን እንዴት እናሻሽለው ብንል መጀመሪያ ብንጀምር የሚሻለው ከእንትን ነው ከቬንቲሌሽን። ስለዚህ 5 ልክ እቺ እናት ለልጇ አፍ ለአፍ እየሰጠችው አይደለም፣ መጀመሪያ በቬንቲሌሽን እንጀምራለን 5 ጊዜ መስጠት። ከዛ በኋላ ቸስት ኮምፕሬሽን 30 ቸስት ኮምፕሬሽን አድርገን ስቲል 2 ቬንቲሌሽን መጨመር። ቪዲዮዎች አሉ፣ ሼር ማድረግ እንችላለን። አሁን እኔ ዳውንሎድ ስላላረኩት ነው ቪዲዮ እንጂ እንትናችሁ ላይ ሊንካችሁ ላይ አይ ቲንክ ሼር ማድረግ እንችላለን። Thank you so much. So we've talked about the techniques and somehow a step-by-step guidance on how to perform CPR. ስለዚህ ዶክተር አኒ ቅድም ዶክተር መራዊት touched on the differences between adult CPR and newborn CPR. But why is it crucial to know the differences in technique or in the steps of newborn CPR? There are
it's very important because slight changes are between the newborn and then infant and adult CPRs. So መጀመሪያ it starts too late እንዳለችው from the ventilation ሲጀመር newbornoቹን neutral position ነው የምናደርጋቸው as opposed to because airwayቸው collapse ያደርጋል it's ምንድነው it's not firm ጥንክር ያለ አይደለም so አደግ ሲሉ ግን infant and adult ሲሆኑ ጊዜ we tilt them even more so ካንገታቸው ቀና እናደርጋቸውና we do head chin lift tilt የምንለው አለ እሱንም በቪዲዮ ሼር እናደርጋለን we're very sorry so it's their head position መጀመሪያ የሚጀምረው and then it's the breath to the chest compression ratio so she already mentioned this also adults ላይ ሲሆን ጊዜ 30 to 2 breaths አለ actually in adults and infants እንትን ስላለ አሁን most people they've noticed they are hesitant to giving CPR because of the mouth to mouth ለመስጠቱ the fear of infection until the transmit ለመደራረግ እና የማታውቂውን ሰው ስለማትፈልጊ intimately in contact መሆን ስለማይፈልግ so there's the compressions only or ደግሞ mouth to compression ventilation to compression የሚለው አለ option in adults and infants so you could do the 2 breaths with the compressions the adulthood or demo you can just do compressions even if you don't want to do mouth to mouth even just providing compressions that also will save a life so please at least do that ከዛ በተጨማሪ ደግሞ the compression አሰጣጡ so with the newborns we said either 2 fingers እንሰጣለን or 2 thumbs እንሰጣለን so with adults በመዳፋችን or the palm እንይዝና በአንድ እጃችን ከዛ the other hand goes over it and then elbowችንን extend አድርገን ከትከሻ ነው የምንመጣው so it's not እንደዚህ እንደ ልብስ ማጠብ አይደለም so we keep the elbows straight and then we just provide 30 compressions and then 2 breaths ሰጡ ከሆነ and breath ሰጡ ከሆነ ደግሞ ቅድምም እንዳለችው for the newborn we cover airway የሚሰጠውን አካል አሁን ግን in adult we pinch the nose and then mouth to mouth no air የምንሰጠው and we wait for the chest to rise ማለት ነው yeah so these are the main differences and why it's very important to understand newborn እና infant እና adult CPR Thank you so much so basically ስለ newborn CPR discuss አድርገናል so what are additional safety measures that we can take to create a safer environment for newborns ደህንነቱ የተጠበቀ አካባቢ ለመፍጠር ለጨቅላ ህጻናት what are the steps we can take so the most important one and ሁሌ in all of my classes ማስተምራቸው my couples in is SIDS የሚባል condition አለ ለኒውቦርን ብቻ ሳይሆን throughout their first year happen የሚያደርግ SIDS is a sudden infant death syndrome ይባላል and it's the unexplained passing of an infant so scientifically we haven't exactly reached the cause but we have many theories hypotheses አሉን ስለዚህ እሱን ሁሉ ነው address የምናደርገው so to creating a safe environment መጀመሪያ it's their sleep environment has to be safe so a sleep environment and it starts with the ፍራሽ it has to be a firm mattress ሁለተኛ the space between the mattress and the crib አልጋቸው 2 fingers space ብቻ ነው መኖር ያለበት ከዛ በላይ ሊኖር አይጠበቅም and then in addition to that ደግሞ crib ውስጥ I know decorate ማድረግ እንወዳለን አሻንጉሊቶች ሃይማኖታዊ ከሆነ ደግሞ ሃይማኖታዊ ነገሮች ማድረግ እንወዳለን but the crib should always be empty so anything ማድረግ ከፈለጋችሁ ይሰቀል on secure በሆነ ሚስማር እናንተን on the ግድግዳ መጽሐፍ ቅዱስ or የሃይማኖታዊ ነገር መደረግ ካለበት ከፍራሽ ስር ይደረግ in the crib so nothing in the crib except baby and then the third thing is unfortunately in ሀገር we can't control temperature in ቤት ውስጥ so ግዴታ blanket is ግዴታ እና blanket ስናደርግ ግን there are ways you can do it safely so nipple like just below the under the shoulder አድርገን ወጥረን ከፍራሹ ስር በደንብ tuck in ማድረግ so that በእንቅልፍ ልቡም ሆነ ሲነቃም your baby ከተፈራገጠ or ከተፈራገጠች እንዳይሸፍናቸው ማለት ነው so if you do these things sleep environment safe ማድረግ እንችላለን second thing
smoking, secondhand smoke exposure, minimum for newborns and even infants. And then Leila Nagar, breastfeeding is another, but preventative intent for SIDS. So another reason for women to breastfeed. Because another thing to create safe environment is temperature control. So ልጆች newborns don't have እንደኛ አሁን ለምሳሌ ሲበርደን ሽቨር እናደርግና መሰላችን ጀነሬት ሂት ይሞቀናል or ሲሞቀን ደግሞ ያልበንና ሂት ሉዝ እናደርጋለን. They don't have this ability. ስለዚህ the parent has to control their temperature. Now the easiest way they can do that is check ጀርባቸውን ሁለት finger, you can send it down their back, check their skin temperature. ከቀዘቀዛቸው the easiest way is skin to skin. So or the KMC ቅድም እንደተባለው ማለት ነው. That's the fastest way you can bring up baby's temperature. ከሞቃቸው ደግሞ I know we love, I don't know ለምን እንደሆነ እኛ ማህበረሰብ ጥቅልል መሸፋፈን እንወዳለን ልጆችን እና ኮፍያም ተደርጎ ይሄ ብላንኬቱ ተጠቅልሎ ከውስጥ 3-4 ደራርቦ ካኔቴራ ምናምን so overheat ሊያደርጉ ይችላሉ እና አልበው እነሱ መቀዝቀዝ አይችሉም። ስለዚህ just check the temperature. If they're okay, literally ከኔና ከአማቼ ጋር ሁሌ የምንጣላው ነገር was እቺ ልጅ አትሸፍኛትም ነበር የመጀመሪያ ልጅ አትሸፈንም ነበር እንዴ ነው የምባለው የነበረው። ራቁቷን ነች እኮ ብርድ እንዳይመታት ነበር የምንባለው because ዋንዚ ታደርጋለች ኮፍያ ታደርጋለች ከዛ ብላንኬት ላይ ትተኛለች እንጂ ይሄ ጠቅለል ምናምን ትናናትም also because ቤታችን ጣራው ዝቅ ያለ ስለነበረ ሙቀት አለው ቤቱ። So please check the temperature of your baby ሁሌና if ቤታችሁ የሚሞቅ ከሰዓት ፀሐይ የሚገባበት አይነት ቤት ከሆነ አያስፈልግም ያ ሁሉ መሸፋፈን because overheat አድርገው unwanted complications ሊመጡብን ይችላሉ። So ከዚህ ውጭ ደግሞ ሲያድጉ let me pass the newborn stage. ሲያድጉ it's making sure that your house is safe for a moving baby. So corners, table corners and ይሄ አሉ rubber እንትኖች cover የማያደርጉበት electric plug outletoችን መሸፈኛዎች አሉ. Please block those. ወንድ ልጅ ካላችሁ I don't know about you Dr. Merhavit, but my baby likes to climb up on things. So make sure furniture stable መሆኑን because ወጥተው I've heard of many stories where ላያቸው ላይ ወድቀው unfortunately they lose their lives. So make sure በቃ environmentaቸው spaceaቸው that it's safe for a mobile baby who is very curious and likes to explore their environment. Thank you so much. So SIDS is not very much talked about in Ethiopia. So it's so important to shed light on that. Dr. Merhavit አድ የምታደርግልን ነገር ካለ? So SIDS ላይ በጣም እንትን ማውራት የምፈልገው ብዙ I'm sure ብዙ እናቶች በዚህ ምክንያት ልጆቻቸው አጥተዋል። ግን unfortunately እኛ ሬጂስተር የለንም። በምን ምክንያት ነው ልጆቻችን የሞቱ ያሉት የሚለውን ፕላስ አውቶፕሲም ብዙ ሰው ኮምፎርታብል አይሆንም and ብዙ ቦታም ሰርቪሶቻችን ለይሄ ምንድን ነው የሚባለው ፎረንሲክ ለወንጀል ምናምን ነው እንጂ ብዙ ጊዜ ለእንደዚህ አይነት ነገሮች unfortunately ሪሶርስ የለንም በሚል አንሰጥም ይሄን አገልግሎት። ብዙ ጊዜ ግን አንዳንድ unexplained ሲሆኑ ሐኪሞች ኦፈር ያደርጋሉ ይሄ ሰርቪስ። ስለዚህ ቤተሰብም የማወቅም እንትንም አለው አይደል መብትም አለው። So before that happens ግን ይሄ sleeping position ላይ በጣም እንደ ባህል በጎን ማስተኛት በጣም ነው የምንወደው። ይሄ ግን በጣም ስትሮንግ እኔ ልጆቼ ትንሽ ጭንቅላታቸው አንድ የመጀመሪያ ልጅ በተለይ በጣም ኦሲዲ ስለነበረ ፍላክስ ነው ትንሽ። ስለዚህ ልጆቻችን ስናስተኛ በጀርባቸው ነው መሆን ያለባቸው። ያ ማለት በደረታቸው ከተኙ ይታፈናሉ፣ ልባቸው የልብ ምታቸው ይቆማል። በጎን ከተኙ ደግሞ በተለይ ከ2 እና 3 ወር በላይ ሲሆኑ መገለበጥ ይጀምራሉ አይደል? በጎን ያስተኛ ነው ልጅ በደረቱ እንደማናገኘው በምን እናውቃለን? ሌሊት ነው ኮንትሮል አናደርግ። ስለዚህ በደረታቸው ቀን ኤክሰርሳይዝ ማድረግ ስላለባቸው እናትየው አጠገብ ወር አባትየው ባለበት ለትንሽ ደቂቃ ይፈቀዳል። ለመተኛት ግን በጀርባ ነው መሆን ያለበት። ስለዚህ በጀርባ በጎን የሚለው በጣም ባህላችን ላይ በጣም የተለመደ ነው። ይሄን አንድም ትክክለኛ እና ለሴትስ የሚያጋለጣቸው ይሄን ነው። ሌላው ነገር ትራስ በጣም ነው የምንወደው አዘ ሶሳይቲ። እኔ በጣም ይሄ ለእናቶች
ህፃን ልጅ ትራስ አያስፈልገው አሁን በአሜሪካን ጋይድላይንስ እና ከ1 ዓመት በላይ ነው የሚፈቀደው አንዳንድ ጋይድላይን ደግሞ ከ2 ዓመት በላይ ብዙ ጊዜ ካያችሁ እኮ ያለምንም ትራስ ነው አይደል የፈረንጅ ልጆች የምናያቸው ምክንያቱም ይሄ ፍራሽ ሲደረግላቸው ልጆች ናቸው አይደል ይንቀሳቀሳሉ ወይም ስለዚህ ይታጠፋል አንገታቸው ከታጠፈ ደግሞ የመተንፈሻ አካላቸው በደንብ እንትን አይደለም ስትሮንግ አይደለም አይደል ኢዝሊ ፍሌክስ ያደርጋል ስለዚህ መተንፈስ ያቆማሉ ማለት ነው ስለዚህ ትራስ አይኖ በጣም ያዩስት ግን በጣም ካስፈለገ አያስፈልግም ግን ካስፈለገ እዚች ጋር ትንሽ እቺ ስዋድል የምናረጋባት ይሄ ልጅ የምንቀበልበት መጠቅለያ ያለ አይደል እሱን አጥፈን ብዙ ሳይሆን እዚች ጋር ሾልደር ላይን ላይ ማረግ በቂ ነው እንጂ በጣም ኮመርሻሊ አቬይለብል ትራሶች አሉ ጀስት ቢዝነስ ነው እንጂ ትራስ ምንም አስፈላጊ አይደለም ሲትስ ላይ ሌላ መጨመር የምፈልገው በጣም የሚያስጨንቀኝ ይሄ ምንድነው የሚባለው ወከር ምንድነው የሚባለው ጆሬል አይሮን ኢናም ሀሪት ምንድነው ጄሬሎ ኦር ሳምቲንግ አይ ዶንት ኖ ወከር ብቻ ይሄ ልጆች ውስጥ አድርገን እንትን ምንድነው ቶሎ እንዲራመዱ ይረዳቸዋል ተብሎ ማለት ነው ጆሬሎ መሰለኝ አይ ዶንት ኖ ብቻ እሱ አሁን ምንም እንትን አይደለም ኤቪደንስም የለው ግን በጣም ሲሮጡ አሁን ሲሄዱ እግር አለው አይደል ይሽከረከራል ደረጃ ካላየ ነው ሊወድቁ ይችላል ስለዚህ የሚመከረው በእጅ ተይዞ ቤተሰብ እያለ የሚገፋው ነው እንጂ ውስጥ አያስገብተን ምንለቃቸው ነገር ትክክል አይደለም እሱ ሌላ ህፃናት ላይ እንዳለችው ኤቭሪዋን ክሪቢ ኑሮ ለማለት በጣም ፋይናንሻሊ እንትን ነው ትንሽ ይከብዳል አይደል ፋይናንሻሊም ሳይሆን በካልቸርም በጣም ክሪብ ኑሮ ከኛ ጋር ነው አይደል የምናስተኛቸው ስለዚህ አፎርድ ለማያደርግ ሰው ምን እናድርግ ነው as much as possible ስፔስ መኖር አለበት በፈለጋችሁት ነገር ማጠርም ራሳችሁን ማትሉ ከሆነ ኦብቪየስሊ ለሊት ብዙ ጊዜ ተነሳለች አንድናት ይደክማታል ስለዚህ ስፔስ መኖር አለበት ከቤቢውና ከእናት ሌላ ሰው ከእናት ተጨማሪ መተኛት የለበትም ሼር የሚያደርግ ከሆነ እና ያቺ አይኖ ለምታጠባ እናት መጠጣት የለባትም ግን አንኮንትሮል የምናረጋቸው ነገሮች ይኖራሉ ስለዚህ የምትጠጣ እናት በተአምር ከልጇ ጋር መተኛት የለባትም ነው አይደል ሌላው ተጨማሪ ከእናት ውጭ ሌላ ሰው መተኛት የለበትም ሌላው ስንተኛ ከልጃችን ጋር ሼር የምናረግ ከሆነ አልጋ የምንጠቀመው ብርድ ልብስ በጣም ራሳችን ኮንትሮል ማድረግ አለብን ለብቻችን ብቻ መሆን አለበት እንዳይሸፍናቸው እሱ ነው እኔ በጣም የሚያስፈራኝ እንዳይሸፍናቸው ነው ብዙ ስቶሪዎች እሰማለሁ ተሸፍኖ አለ ቦታ አግኝቼው ልጄ ምናምን እና እነዚህ በጣም እንትን መሆን አለብን ብዙ የምናውቀው ሰው ልጅ አንድ ላይ ይተኛልና ከእናቱ አልሞተም ማለት ያልሞቱ ልጆች አሉ ማለት አይደለም ብዙ ያልተነገሩ ታሪኮች ስላሉ ማለት ነው እነዚህ ሌላው ፔት ውሻና ድመት ልንጣላ ነው ውሻና ድመት ህፃን ልጅ ያለው ወላጅ ኖርማሊ ውሾችና ድመቶቻችን በጣም ጤናቸው የተጠበቀ መከተብ አለባቸው እና ንጽህናቸው መጠበቅ አለባቸው ስፔሻሊ ደግሞ ልጅ ካለንና እስቲል ውሻና ድመት እንዲኖረን ምንፈልግ ከሆነ ይሄ ደግሞ በጣም በደንብ ማሰብ አለብን ፕላስ በተለይ ድመቶችን በጣም እኔ ችግር ያለኝ ከድመት ጋር ስለሆነ ድመቶችን ብዙ እንትኖች አሉ ኢንሲደንቶች አሉ አይናቸው ይዋጭሯቸዋል ጀኒታሊያቸው ተቆርጦ ምናምን የመጡ ልጆች ምናምን አሉና በጣም በተለይ ማናቀዋቸው ድመቶች እኛ ጋር አንኮንትሮል አይደል ይገባሉ አንዳንድ ሆስፒታል በጣም መጠንቀቅ አለብን በተለይ ፍሬሽ ቤቢ ሲኖረን ኒውቦርን ግን one thing I will say advocate ውሻዬ was my first child ስለምን ማለት ነው ከፔትስ ጋር ያደጉ and correct me if I'm wrong ከፔትስ ጋር ያደጉ ልጆች they are less susceptible allergic in the future በትክክል ግን ዋናው ነገር ፔት አይኖራቸው አይደለም ፔት is the best friend ለሂውማን ቢንግ እንትናቸው ንጽህናቸው የተጠበቀ ቫክሲኔትድ መሆን አለባቸው እና ፔት ከነበረ ደግሞ ልክ before the baby comes ቢመጣ ያ ፔት ይለምደዋል the baby ነው በጣም
So many important things raised today. Thank you so much. So how can mothers connect with other mothers in an online community to share their experiences, tips, resources regarding infant CPR or any other ከሴፍቲ ጋር የተገናኘ ከኒውቦርን ሴፍቲ ጋር የተገናኘ ኤክስፒሪየንስ ሼር ለማድረግ ምን አይነት ኦንላይን ኮሚዩኒቲስ አሉ? አይ ቲንክ ዶክተር አኒ ትመልሽልናለሽ። So ቅድም እንዳልኩት ጉያ ዋናው ዓላማ it's to create a safe space. ጉያ ከስሙ ራሱ ሲነሳ ልጅ ሲፈራ ሄዶ እናቱ ስር የሚሸሸግበት safe space ነው አይደለ? So that's what I wanted this space to be. Because as a first time parent or a first time expectant couple ብዙ ጥያቄዎች ፍራቻዎች anxiety አለና I want this to be your safe space to come and now gain all of your knowledge and feel empowered. So we have a group, Telegram group, Instagram, all the social medias ላይ አሉ. So you can join that and trainings አሉ that we offer. So infant CPR and first aid is one of them. ከዛ ውጭ ደግሞ newborn care አለ, and if you're still just pregnant, the prepared childbirth meal አለ, breastfeeding, and complementary feed, different classes አሉን for first time parent ከሆናችሁ መውሰድ የምትችሉት, and you become part of our community, our guya. And not like we can easily, and I always tell all of my clients, you can access me anytime. Classroom sinጨርስ goodbye አይደለም. Like we've just created this bond and now I'm always available. So you can join our platforms and not have all of your questions answered. So እዚህ ላይ መጨመር የምፈልገው ምንድነው በጣም I think ከዚህ በፊትም አይቻለሁ የሆነ አዲሱ ገበያ በነበረው ሴሽናት እና I was amazed ብዙኛ ሀገር እንደዚህ አልተለመደም እና ዶክተር አኒም በዚህ አጋጣሚ ላመሰግናት ፈልጋለሁ። ምክንያቱም አይ ኖ ለአንዳንድ ሰው ቅንጦት ሊመስለው ይችላል፣ ግን ይሄ ቅንጦት አይደለም። ብዙ እናቶች አሉ ማለት እኛ ስናስበው ይሄ የኛ ማህበረሰብ በጣም ስለ ብሬስትፊዲንግ ያው የሚያውቅ ማህበረሰብ ይመስለናል አይደል? ግን እንደዛ አይደለም። ፈርስት ታይም ማምስ በጣም እንቸገራለን ሁላችን አይደል? እኛ አሁን አዘ ፔዲያትሪሻን ሃው ቱ ሆልድ እና እንዴት ማቀፍ እንዳለብን እንዴት ማጥባት እንዳለብን እኮ እንናገራለን፣ ግን ወደኛ ለራሱ ሲመጣ ዲፊካልት የሚሆንበት ጊዜ አለ። ፕላስ ደግሞ ያ ጊዜ በጣም ላይክ ኢሞሽናል ነው ለእናት በጣም the hormonal effects በጣም ኢሞሽንስ አር ሃይ አይደል? the hormones ስለዚህ ሰፖርት የሚያደርጋት ያስፈልግ ያናት ማለት ነው። ሶ በጣም ብዙ ሆስፒታሎቻችን ብናይ ብዙ እናቶች ማጥባት አልቻልኩም ጡቴ ወተት የለውም ብለው ፎርሙላ is not a good option ለኛ ለማንም በቃ ኢቨን ለኢኮኖሚካሊ በጣም ተጽዕኖ ላለው እንደኛ ሀገር ያደጉት ሀገሮች ለራሱ ምንም ብሬስት ሚልክ ሪፕሌስ የሚያደርገው ነገር የለም። ስለዚህ አንድ እናት ገና ከመውለዷ በፊት እንዴት ማሳጅ ማድረግ እንዳለባት የሚነግራት ሰው የለም አይደል? ኒፕል ማሳጅ ማድረግ እንዳለባት እንዴት ኤክስፕረስ ማድረግ እንዳለባት የሚነግራት ሰው የለም። ሶ ይሄ በጣም ኢምፖርታንት ፕላትፎርም ነው ብዬ አስባለሁ። ሌሎች አንድ እናቶች ደግሞ ሲገናኙ አንድ እናት እኔ አሁን ለምሳሌ ከወለድኩ በፊትና ከመውለዴ በፊትና ከመውለዴ በኋላ በጣም አንድ አይነት ሰው አይደለሁም። አይ አንደርስታንድ ምን ሀስልስ እንዳሉት። ሶ ጥሩ ፕላትፎርም ይመስለኛል እናቶችን ሳፖርት ለመደራረግ ብዬ ነው የማስበው። ሶ ባደጉት ሀገሮች ብሬስትፊዲንግ ኮንሳልተንሲ የሚሰሩ ኦር እዛ ሆስፒታል ውስጥ ደግሞ ለፎሎ አፕ ሲሄዱ ብሬስትፊዲንግ ሰፖርት የሚያደርጉ ባለሙያዎች አሉ። እኛ ጋር ማን አለ? በቃ ተጣድፈን ሜዲካል ነገሮችን ይሄ ኢሹዎቹ ብሬስትፊድ ኢንአዲኩዌት መሆኑን እንደንትን አንቆጥረውም ማለት በጣም ቢዚ ነገሮችን ያው ሲክ ነው የምናደርገው። ኢዝ ሂ ሲክ ኦር ናት ሲክ ነው አይደል? ሶ ፕላትፎርሞች መኖራቸው እናቶችን በደንብ ሰፖርትድ እንዲሆኑ ያግዛል ብዬ አስባለሁ። በዚህ አጋጣሚ በጣም ዶክተር አኒ ቴንክ ዩ። And it's not really how much you knew before, right? Because then as a physician, when I had my daughter, all the confusion, the anxiety, and the struggles with breastfeeding, and but this is a very much needed platform, and it's not about how much you knew before. This support is needed. Yeah. So thank you so much, Dr. Annie, for that. Thank you, guys. So, Dr. Marawit, ወደ አንቺ ላምጣውና ይሄን ጥያቄ። So, are there any specific ለCPR የሚሆኑ guidelines or reference materials
ዳውንሎድ አድርገው መጠቀም የሚችሉት እናቶች መጠቆም ብትችሉ። ለኒውኔት ፐርሲ እንዳልኩሽ ቅድም ብዙ ጊዜ ሲፒአር ኒውናታል ሲፒአር ካልሽ አፍተር ደሊቨሪ ያሉትን ሲፒአር ነው ብዙ ጊዜ እንትን የሚለው። ሶ there are videos አሁን የቀደሙ እንትኑ ላይ ሊንክን ማድረግ እንችላለን። አውስትራሊያን ፓረንትስ ሶሳይቲ ነው ይመስለኛል። ሶ አንዱ ፕላትፎርም ግሎባል ሄልዝ ሚዲያ ፕሮጀክት ነው የሚባለው። ግሎባል ሄልዝ ሚዲያ ፕሮጀክት they have videos neonatal series videos አሉት ስለ breastfeeding, how to express, how to feed baby, how to do helping baby breathe, mainly for እንትኖች ነው health professionals ነው። ሌላው neonatal basic life support ዩቲዩብ ላይ neonatal basic life support ብለው ቢገቡ ለወላጅም እንትን አለው። ሌላው I forgot the name ግን የቀደሙ ምን ነበር I don't know, I forgot the name. Let me see. Yes, so raisingchildren.net.au, the Australian parenting website ነው የሚባለው። So especially the Australian parents website specifically designed ለparents ነው። So ከዚህ በኋላ የሚጠብቀን እንግዲህ በአማርኛ ሲፒአርን ማስተማር ነው የሚሆነው። We will do that. Okay. Thank you so much. So, Dr. Annie, how often should mothers refresh their CPR skills? And is there any recommended trainings or courses that they can take? So typically, even just to be certified every 2 years, renew አድርጉት የሚሉት. Again, as a mom, I would say, and when you first find out you're pregnant, go get your refreshments. Because once you get your first training and you know how to do it, a little page in it that just writes it to you, like head head compression fingers, and now you can just have that free like anytime you pass by, when you see something, right? So I would say just have that handout. Infant first CPR and first aid የሚለው class A ላይ because we cover more than just the CPR, like burn, choking ምናምን cover ስለምናደርግ I give handouts እንትኖች for each emergency, how you handle it የሚለውን ነገር ፓኬት ነች ትንጥዬ ነች and now you can just have that somewhere accessible ሁሌ የምታዩት ቦታ ላይ so that it's always in the back of your mind. And not anytime you get pregnant, a mom or a dad, if you're expecting, just refresh yourself because it's always in you. Are there any training? Yeah. The international recommendation ምንድነው? Once you get certified, ይሄ ለፋሚሊ ብቻ አይደለም ለኤቭሪዋን certified ከሆንን በኋላ every 2 years refresher course መውሰድ አለብን ነው። So expectant mothers ያው ከማርገዛችንን በፊት ቢጀመር ጥሩ ነው because time በደንብ እንትን ለማድረግም ጥሩ ነው። So ግን officially every 2 years ነው እንትን refresher course የሚወሰደው once you're certified. ከዛ ግን like ያው ሜዲሲን አይደለም ብዙ አፕዴትስ አሉት። አሁን ለምሳሌ አዳልት ሲፒአር hands on CPR is a new thing አይደል 2022 ማውዝ ነበር ከዛ ስለዚህ በጣም ስለሚቀያየር እንትን ማየት ጥሩ ነው ራስን አፕዴት ለማድረግ። በእኛ ሴትአፕ ኮርስስ ኦር ትሬኒንግ ፕሮግራምስ አሉ? Yes, so like I said, in Yaga we give the infant CPR and first aid because there are many I think from NGOs that give certification where you can learn basic life support and advanced cardiac life-saving resource I think maybe you can YeneHealth ላይም ሊገኝ ይችላል ብዬ አስባለሁ። Yeah, I think Red Cross ትሬኒንጎችን ይሰጣል ለአስተማሪዎች። Red Cross ይሰጣል like የተለያዩ እንትኖችም አሉ ፓልስ እና ፓልስ አድቫንስ እና ቤዚክ ላይፍ ሰፖርት የሚሰጡ ተቋማት አሉና ሰርች ብናደርጋቸው በጣም they are there
እንትን አለ ማድረግ ነው። Thank you so much. So it was such a rich discussion. So let's conclude. So take away message and one መልእክቶች regarding newborn CPR and safety, newborn safety. ለሁለታችሁም እድል ልስጣችሁ። Dr. Marhait, go ahead. So ምንድን ነው የሚባለው? Some CPR is better than no CPR ነው አይደል? ስለዚህ ለወላጅ በጣም ሊያስጨንቅ ይችላል CPR መስራት አይደለ? ግን it's about life and death. So at any time አይታወቅም። የራሳችን ልጅ ብቻ አይደለም የሌላ ሰውም ልጅ ልናድን እንችላለን አይደል? ስለዚህ ይሄ በጣም like ሁላችንም ማድረግ የምንችለው ነገር ነው። ፊዚሻን ብቻ አይደለም CPR መስጠት የሚችለው everyone can do it። ስለዚህ let's get trained ፕላስ እሱም ብቻ አይደለም አሁን first aid ስንሰለጥን CPR ብቻ አይደለም choking, how to handle a baby who's choking, burns, drowning ምናምን አሉ እና እነዚህ በጣም ቤዚክ እና በጣም ኢምፖርታንት ትሬኒንጎች ናቸው። በዛ ኢመርጀንሲ ሲናሪዮስ አንድ እናት ኦር አንድ ወላጅ ትሬንድ ቢሆን እንትናችን ይሄ ኮንፊደንሳችን I can handle anything የሚለው ነገር ይመጣል ማለት ነው። ሶ አንዳንዴ ፖስትፓርተም ዲፕሬሽን ብሉስ ለራሱ የሚጨምረው ይሄ አንዛይቲ የሚኖረን እንትን ነው ስኪል ከማጣት ነው አይደል? ቢካዝ ካያችሁ ፖስትፓርተም ብሉስ ኮመን ኢን ዘ ፕሪሚስ ስለሆነ ማለት ነው። ሶ ሌላው የልጆቻችን ሴፍቲ እንጠብቅ። ቤቶቻችን ስፔሻሊ ስሞክ ሪሌትድ ነገሮች አቮይድ ማድረግ አለብን። ሶ ያ I will say echo exactly what she just said. ለሰው የግድ ሐኪም ነው የሚያድነው ልጄን አትበሉ። like you are the primary caregiver እና if you equip yourself እና በጣም it's so simple እንደ ትልቅ ነገር አታስቡት። It's so simple. Take the trainings, be proactive in taking care of your baby. So always resources ደግሞ ለእኛ generation we're so great, we're so blessed. Just make sure የምታገኙት resources ግን reliable, scientific based ነገር መሆኑን እና learn, educate yourself to be your primary the responder for your baby's health and yeah, be present. ሰው የሚለውን ነገር አሉ እኛ ሀገር another cultureችን is ብዙ advice የሚሰጥ ሰው አለ. So just be confident in what you've learned and how you want to raise your baby. And now once you have that knowledge, you become confident and not strong enough to say እኔ እንደዚህ ነው ልጄን ማሳድገው or እንዲህ ነው መደረግ ያለበት። ስለዚህ ከተለምዶ ነገሮችም harmful traditional practices ዞር እንላለን ማለት ነው። So CPR is a life-saving tool. You have to learn it, but simple ነው. Once you know how to do it, you እንዴት ይሄን አላደረኩም ይባላል። ከሱም አልፎ ደግሞ like common things ልጃችን affect ሊያደርግ ይችላል። ውሃ እያፈላን ስቶቭ ላይ ሊፈስባቸው ይችላል። So common things and learn how to prevent it so that we can have a healthy next generation. የረሳሁት ነገር ሌላ ምንድን ነው? በጣም አንዳንዴ ከማጣትም አይደለም እውቀት ካለ ምንድነው እውቀት ሳይኖረን ሲቀር ነው lack of awareness ነው እንጂ ቴርሞሜትር በጣም ማንዳቶሪ እና ኢዚ ቱ ጌት አይደል? ስለዚህ ልጆች ያሉበት ቤት ቴርሞሜትር በጣም ግዴታ ነው። ሌላው ሳክሽን በልብ ሳክሽን በተለይ ኒውቦርን ያለው አሁን ምንድነው ጨቅላ ህፃን ያለበት ቤት በልብ ሳክሽን በጣም ግዴታ ነው። አይ ነው አንዳንዴ ይሄ እነዚህ ስናወራ እኔ ብዙ እና ብር የለንም ይባላል ግን የልጃችን ህይወት ብዙ በምንም አይነት ብር አይተመንም። ስለዚህ በየፋርማሲ የሚሸጡ እንትኖች አሉ ጀስት ጠንካራ ያሉ ጥሩዎችን መምረጥ ነው። በልብ ሳክሽን is very important እና እንትኖች ኪቶች ላይክ አሁን በርን በጣም ቶድለር ያለበት ይሄ 2 ዓመት 3 ዓመት በጣም የሚንቀሳቀሱ ልጆች ያለበት በጣም ቃጠሎ በጣም የተለመዱ ስለሆኑ ለበርን ደግሞ ክሬሞች አሉ እነሱን መያዝ በጣም ጥሩ ነገር ነው ብዬ ነው የማስበው። ሶ ትናንሽ ኪቶች ናቸው ግን በጣም ኢምፖርታንት ናቸው ብዬ ነው የማስበው። Thank you so much. So we have some questions in the comments. Address እናድርግና
So is it allowed to have pillows for babies, and what age is pillow used የሚል ጥያቄ አለው። You've already answered that question, I think. Usually ከአንድ ዓመት በኋላ ነው right recommended የሚሆነው, but some countries up to 2 years without a pillow እንዲተኙ ይመከራል. Which position is best for newborn baby during sleep? On their back ነው መተኛት ያለባቸው። በጀርባቸው firm ጠንከር ያለ ፍራሽ ላይ እንዲተኙ ነው የሚመከረው። Is breastfeeding recommended for neonates who need CPR? During? No, for neonates who need CPR. I'm not sure. Whilst he's in cardiac arrest, can you ask the... Mitsuku, if you can clarify your question, please, so we can answer it. So please discuss CPR for depressed newborn after cesarean section delivery. Meal question አለ። Okay. So the health professional ነው ማለት ነው ይሄ I think. Okay. ስለዚህ ታይም ካለን እሱ እንትን ማድረግ እችላለሁ። ሼር ማድረግ እችላለሁ እንትኑ Okay. So is it visible? እንትኑ ይታያችኋል? No. አይታይም? ሾልደሩ ብቻ ነው የሚታየው እንደቀድሙ። Okay. Sorry. Okay. ሌላ ጥያቄ ካለ እስከዛው እንስማና ይሄን ሼር ማድረግ እችላለሁ። I think that's all of it. Okay. Yeah, breastfeeding ጥያቄው if it's during the cardiac arrest? Clarify አላደረገልንም እስካሁን። Okay. ከሆነ ግን obviously no ምንለው, right? So the mouth to mouth እናደርጋለን and the chest compressions until the baby's heart rate picks cardiac pumping resumes እስከሚያደርግ ድረስ እና breathing resumes እስከሚያደርግ። ግን while the baby is in cardiac arrest, please do not give breastfeeding. አሁን ምንም አይታይ? ይታያል። አልጎሪዝሙ ከፍተሻል። አልጎሪዝም እሺ እንትን አድርጊው ስላይድ ሼር አድርጊው። ሶሪ ትንሽ አፕዴት ማድረግ ስላለብኝ ነው እንትኔ ስላይድ Okay. I don't know why እንትን ማድረግ እየቻልኩ አይደለም። It's okay. እንትን ማድረግ እችላለሁ። እንትን እያደረኩኝ ስቴፖችን እንዲህ እያደረኩኝ መሄድ እንችላለን። የተወሰነ ይታያል አይደል? ይታያል። Okay. ስለዚህ ምንጀምረው ምንድነው ኒውራል ሪሰሲቴሽን ሁሌም አልጎሪዝሙ አንቲናታል ካውንስሊንግ አለ። ስለዚህ አንቲናታል ካውንስሊንግ ማለት በተለይ 28 በታች ከሆኑ በእኛ ሀገር ኮንቴክስት እንደ አቦርሽን አይደለም የሚወሰዱት። ስለዚህ ምን ያህል ሪሰሲቴት እናርጋቸው አናድርጋቸው እስከ ምን ያህል ኤክስተንት ይሄድ የሚለውን አንቲናታል ካውንስሊንግ እንሰጣለን። ኦብቪየስሊ እኛ ጋር as long as the baby is breathing all the care አቦርሽን ተብሎ አይተውም። ኢቲካል ስላልሆነ ህገ መንግስቱ እንደ አቦርሽን ቢቆጥራቸው እስከተነፈሱ ድረስ ያለውን ሰፖርት ይቀጥላል ማለት ነው። ሶ አንቲናታል ካውንስሊንግ ሌላ ምንድነው ምን ያህል ዊክ ውስጥ ምን ያህል ሊቆዩ ይችላሉ፣ ሊገቡም ላይገቡም ይችላሉ የሚለውን ነገር ሰርቫይቫላቸው ምናምን ዲስከስ ይደረጋል። ቲም ብሪፊንግ ዩዥዋሊ ኦብስቴትሪሽን የማህፀን ስፔሻሊስት ይኖራል፣ የህፃናት ጨቅላ ህፃናት ስፔሻሊስት ይኖራሉ፣ ነርሶች ይኖራሉ። ስለዚህ አሳይን የምንደራረግበት ነው። ሶ የትኛው ሰው ነው ኤርዌይ፣ የትኛው ሰው ብሪዚንግ ሰርኩሌሽን ተብለን እና የትኛው ሄልዝ ፐርሰኔል ነው ሊድ የሚያደርገው የሚለውን we will discuss that ማለት ነው። And then equipment check. So in the equipment check, it's not the mere presence of equipment that matters አይደል?
the equipment should be functional. ይሄ የምለው በቃ በብዙ ቦታ ላይ equipment ይኖራል ግን it's not functional. So bag bag it should be a term እና preterm size መኖር አለበት. And the face mask also preterm እና term face mask size መኖር አለበት. ከዛ በኋላ at first ምንጠይቀው is the baby term? Does the baby has a good tone? Is the baby breathing or crying? Yes ከሆነ if the answer is yes, if the baby is a term baby, breathing, good tone, the Apgar score is good ማለት ነው. So the baby will stay with the mother. We will proceed with the essential newborn care ማለት ነው. So if the baby is not breathing, preterm, and not crying, flaccid, so ምንድነው የምናደርገው? We have to warm the baby, dry stimulate, and position the airway and suction if needed. So dry ስናደርገው the baby ልክ እንዲህ dry ስናደርገው the baby ምንድነው የሚሆነው? We are stimulating ማለት ነው አይደል? ምክንያቱም በደንብ ነው dry ስናደርገው stimulate እያደረግነው ነው። So still at that time if there is apnea, gasping, or if the heart rate is less than 100 እንትን ማድረግ እንጀምራለን ማለት ነው። ባግ ማድረግ እንጀምራለን። So PPV ማለት positive pressure ventilation ማለት ነው። So we start with 21% term ከሆኑ if preterm 30% blended oxygen ካለ ከሌለን 100% ነው የሚሆነው ማለት ነው። ስለዚህ apnea or gasping or heart rate less than 100 ባግ ማድረግ አለብን ማለት ነው። So the time from birth to start of the initiation of PPV, positive pressure ventilation, 1 minute መሆን አለበት ማለት ነው። Within 1 minute, we have to start ventilation, proper ventilation. ይሄ golden minute የሚባለው ለዛ ነው። So within 1 minute, positive pressure ventilation መጀመር አለብን ማለት ነው። Still after PPV of 1 minute, if still the heart rate is less than 100, ensure adequate ventilation. So እዚህ ጋር once PPV ሰጠን still the heart rate is less than 100 ምን ማድረግ አለብን? am I ventilating properly? Is my ventilation adequate? ምክንያቱም cause of bradycardia in newborns is due to respiratory condition, not the heart, right? Because the heart usually is okay. Cardiac arrest or bradycardia ከልብ ጋር የተያያዘ አይደለም። ጨቅላ ህጻናት የሚታፈኑት either placental issue ኖሯቸው ትራንዚሽን ፕሮብለም ሊሆን ይችላል፣ ፕሪተርም ስለሆኑ ሳምባቸው ማቹር ስላላረገ ሊሆን ይችላል እንጂ የሃርት ኢሹ ብዙ አይኖራቸውም። So at that time ventilation corrective steps Mr. Sopa የሚለው መስራት አለበት። ስለዚህ at that time after 1 minute of bagging still if the heart rate is less than 100 ማስካችንና ባጋችን ማስተካከል reposition ማድረግ አለበት። ፕሮፐር መሆን አለ። that's MR SS secretion ካለ visible secretion ካለ ወደ ጎን እናደርግና ሳክ ማድረግ አለብን። and that's S and the other thing open ማድረግ አለብን። አፋቸው ትንሽ open አድርገን ባግ እናደርጋለን። so S እና O goes together ሳክ ለማድረግ open and ሳክ አይደል? and then still እንደዛም ሆኖ በደንብ chest movement ማናይ ከሆነ ምን እናደርጋለን? pressure so የአምቢ ባግ ከላይ ቫልቭ አለች እሷን እንከድናታለን ኦር በእጃችን ከድነን ፕሬሸር መጨመር አለብን። ይሄ ለቱ ብሪዝ ነው። ከዛ በላይ ኒሞቶራክስ ሪስክ ስላለው ማለት ነው። so still despite ventilation corrective steps if still less than 100 or the heart drops to less than 60 alternative airways so እዚህ ጋር intubation የምናስብበት ነው። so intubate የምናደርጋቸው ለሪሰስቴሽን ብቻ ሊሆን ይችላል። sometimes ሜካኒካል ቬንቲሌተርን ባይኖርን ኢንቱቤት አድርገን እንትን መሞከር አለብን። ቬንቲሌሽናችን መቀጠል መቻል አለብን። ምክንያቱም እንዳልኳችሁ ብዙ ልጆች አሬስት የሚያደርጉት ዲቱ ኢምፕሮፐር የሆነ ቬንቲሌሽን ስለሚሆን ለቬንቲሌሽን ብቻ ለራሱ ኢንቱቤት ማድረግ የሚችል ከሆነ አንስቴዣ ይኖራል። እዛ ላይ እንትን ማድረግ ይቻላል። ኢንቱቤት ማድረግ አለብን። አት ዲስ ታይም ኢቲዲ ኦር ላሬንጃል ማስክ መጠቀም እንችላለን ማለት ነው። And then if still after 1 minute of alternative airway argan PPV certain still if the heart is less than 60 chest compression coordinated with PPV. So at this time 21% or 30% እየተጠቀምን ከነበረ እስካሁን 100% መሆን አለበት። Chest compression and coordinated with ventilation we should use with 100% FiO2 ማለት ነው። So if it is still less than 60
after still 60 seconds አንዳንዴ 30 seconds ይላል different algorithms ግን at that time adrenaline መስጠት እንችላለን። ሶ ከረንትሊ የተቀየረው ምንድነው ኤንአርፒ አድሬናሊን ከዚህ በፊት 0.1 ሚሊግራም ቱ 0.3 ነበር አይደል? አሁን ግን ኮንፊዥን ይፈጥራል አይደል? ይሄ አንዳንድ ሰው 0.1 ይሰጣል፣ አንዳንድ ሰው ደግሞ 0.3 ሶ the current ኤንአርፒ is 0.2 ሚሊግራም ኤምኤል ማለት ነው ፐር ኬጂ ሶ ኦር 0.02 ሚሊግራም ማለት ነው። ሶ 1 ኤምኤል ኦፍ አድሬናሊን ዳይሉት እናደርገዋለን በ9 ኤምኤል ኦፍ ኤንኤስ ሶ 0.2 ኤምኤል ኦፍ ፐር ኬጂ አድሬናሊን እንሰጣለን ማለት ነው። ሶ ሌላው ነገር ፍላሽ ይሄ በጣም እነሱ ምን ያህል እንደተራቀቁ ነው። ፕሪቪየስሊ 1 ኤምኤል ነበር አይደል? አፍተር አድሬናሊን 1 ኤምኤል ኦፍ ኤንኤስ ነበር ፍላሽ የምናደርገው። አሁን the studies have shown that 1 ኤምኤል ኦፍ ፍላሽ is not enough መድኃኒቱ ወደ ደም ስራቸው አይገባም እዛው ነው የሚያልቀው ብለው ስላሳዩ the studies have shown that so we use 3 ml of flash so this is how meticulous the CPR should be well coordinated መሆን አለበት። እኛ ጋር የምናጠፋው ጊዜ ብዙ ጊዜ አንባግ በመፈለግ አድሬናሊን በመፈለግ ምናምን ነው። ሶ ስቴፑን ብናውቀው እቃው ከሌለ ምንም ማድረግ አንችልም። ስለዚህ ሁሌ ኦርጋናይዝድ መሆን ኢትስ ቬሪ ኢምፖርታንት ሲፒአር ኢፌክቲቭ ሲፒአር ቢሆን ሶ ቲም ብሪፍ ማድረጋችን ቆንጆ ነው፣ ግን the most important ኢኩዊፕመንት እና ሜዲኬሽን ሶ ክራሽ ካርት መኖር አለበት at every site ማለት ነው። at every room different room ከሆነ እንትን ያለው ማለት ነው the NIC or delivery room so resuscitation corner ላይ አጠገቡ ልክ ለፒፒኤች ኪት እንዳለን ሁሉ ለሪሳስቴሽን ኪት አድሬናሊን መኖር አለበት። ፋንክሽናል አምቦባግ መኖር አለበት። ራሽ ማድረግ የለብንም። ሶ እዚህ ጋር ደርሰን ስቲል ቤቢ አድሬናሊን የሚያስፈልግበት ጊዜ ከደረስን ግን ኢቨን አንዳንዴ ቸስት ኮምፕሬሽን ከደረስን ኢትስ ጉድ ቱ አሰስ ሰርኩሌሽን ሶ ሾክ ውስጥ ነው አይደለም፣ ሃይፖግላይሲሚክ ነው አይደለም የሚለውን ነገርም አሰስ ማድረግ ያለብን ይመስለኛል። ሶ ይሄ አሁን ያወራሁት ለእናቶች አይደለም እንትን እንዳይሉ በጣም ኦቨርዌልምድ እንዳይሆን ይሄ አት ሆስፒታል የሚሰራ ነገር ነው። ሶ እናቶች አሁን ፎከስ የሚያደርጉት ማውዝ ማውዝ አፍ ለአፍ ትንፋሽ መስጠትና ቸስት ኮምፕሬሽን ነው። ያ ማለት አሁን ይሄ በጣም ኦልሞስት ቸስት ኮምፕሬሽን ስፔሻሊ እና አድሬናሊን ስፔሻሊ አድሬናሊን 0.1% ከሚወለዱት ነው የሚፈልጉት። በጣም ብዙ አይደለም። ሶ ጀነራሊ ትራንዚሽን ስናደርግ ሲወለዱ 90% ምንም አይነት ኢንተርቬንሽን አያስፈልገውም። 10% ሳምሃው የሆነ ወይ ስቲሙሌት ማድረግ ሊያስፈልገው ይችላል። ከዚህ ውስጥ 1% ኦፍ ዴሊቨሪስ ነው ቬንቲሌሽን እና ቸስት ኮምፕሬሽን የሚፈልገውና እንደምታዩት በትንሽ ነገር ስሙዝ ትራንዚሽን ይኖራል። ሶ ይሄ አድቫንስ በጣም አይዘር ክሪቲካል የሆኑ ቤቢዎች ነው። ሶ እናቶች ፎከስ ማድረግ ያለባቸው ቸስት ኮምፕሬሽን እና ቬንቲሌሽን ስፔሻሊ ሾክ ሲያደርጉ ሳክ ማድረግ ኢዝ ቬሪ ኢምፖርታንት። በቃ ትንሽ የሚመስለን ነገሮች እና እነዚህ ነገሮች ናቸው። Thank you so much. So quickly address ለማድረግ when do we call it off የሚል question አለ. And is it right to tilt baby upside down? Because I'm seeing many obstetrician and neonatologists doing it. Okay. So ይሄ እንደ ልክ ቤቢ ወጥቶ እንደዚህ አይደረግም በተአምር። ይሄ ምንም ሳይንቲፊክ የሆነ ነገር የለውም። ቅድም ቲልት አርጉት የተባባል ነው ትንሽ እንደዚህ አይደለም። ኦብቪየስሊ ዶል እንኳን እንደዚህ ሳረገው ይሰቀጥጠኛል። ሶ እንዲህ ነው የሚሆነው። ሶ ብሪዚንግ መተንፈስ ያቆመ ልጅ ከዛ በኋላ ቀስቅሰን ስቲሙሌት አድርገ ነው ብሪዝ እያደረገ ግን እስከ ሄልፕ እስከሚደርስ ነው እንደዚህ የሚደረገው። ሪከቨሪ ፖዚሽን ይባላል። ላተራልና አይ ዶንት ኖ ኢፍ ዩ ካን ሴ ኢት ላተራልና ትንሽ ነው ወደ ታች ያደረኩት። ሰው በግራቪቲ ምንድነው ብለድ ፍሎ ቱ ዘ ብሬን እንዲሄድ ነው እንጂ ልክ አውጥቶ እንደዚህ ስትሮንግ በተአምር አይደረግም። ኢቭን እንደዛ ይቅርና ሪሳስቴት ስናደርግ ለራሱ ስፔሻሊ ፕሪተርም ቤቢስ ጭንቅላታቸውን ዝቅ አናደርገው ፍላት ነው እንጂ እንደ ሾክ ፔሸንት ምናምን ተብሎ እንደዚህ ይደረጋል አይደል? ጭንቅላታቸው ወደ ታች አይደረግም። ሶ ዳት ኢንክሪዝ ሪስክ ኦፍ አይቪኤች ይጨምራል። And if the baby comes with a heart rate less than 60 per minute and gasping, from where should we start resuscitation? From PPV or PPV with CPR?
So ለኒዮኔት ከሆነ the most important thing less than 16 ቢሆን the first thing ventilation comes before compression. ስለዚህ start with PPV. So PPV for 1 minute እንሰጣለን. So still rising within 30 seconds, rise ማድረግ ካልጀመረ you can go ahead with 30 second rising. No, 30 second rising በHPV እና 60 second ደግሞ 100 እና ከዛ በላይ ካልደረሰ ኢንኤፌክቲቭ ነው ይባላል። ሶ ምንም የሚጨምር ሀርት ቢት ከሌላችሁ you can after 1 minute ነው ብዙ ጋይድላይኖች ኤችፒቪ አሁን ለሄልፒንግ ቤቢ ብሪዝ ፎር ዲቨሎፒንግ ካንትሪ ነው እና ሶ after 1 minute of ventilation less than 60 ከሆነ ስቲል ወደ ሲፒአር እንሄዳለን። ይሄ ለኒዮኔት ነው። it's not for infants አይደለም because ኒዮኔት ምን ብለናል the cause of the bradycardia is the respiratory system ብለናል። Thank you so much, Dr. Merharit and Dr. Asnaqesh, for joining us. And thank you everyone for joining me for this month's YeneHealth webinar. And be sure to follow us on Instagram, Twitter, Facebook, and LinkedIn. And tune in for our next webinar on congenital heart disease on January 30th. And thank you so much, everyone. Thank you for having us. Thank you for creating this platform for people.